ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬም እንደተለመደው በአንድ አጭር ጠቃሚ መረጃ ወደ እናንተ መጥቻለሁ የዛሬው መልእክት ደግሞ ፓስተር ሶፎንያስ ሞላልኝ ያስተላለፈው አንድ ዘፈን የተሰኘ ጠቃሚ መልእክት ነው እሱን ወደ እናንተ አቀርባለሁ አብራችሁኝ ቆዩ ፓስተር ሶፎንያስ መልእክቱን ሲጀምር እንዲህ በማለት ነው የመልእክቴ ርዕስ አንድ ዘፈን ያው እንደሚገባችሁና እንደምታውቁት መሳደብ እውቀትም ማንበብም ወይም ጥሩ የጸሎት ጊዜ አይጠይቅም መንደር ውስጥ መዋል እንጂ አንዳንድ ጊዜ ስድብና ማቅናትን ደባልቀን አቻ ትርጉም ስንሰጠው ይስተዋላል እናም እንዲህ ያልከው ምን ሆነህ ነው ስንባል ለማቅናት ብዬ ነው ብለን መልስ ስንሰጥ እንታያለን መጽሐፍ ቅዱስ ስለ ማቅናት ምን ይላል ወንድሞች ሆይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት አንተ ደግሞ እንዳትፈተን ራስህን ጠብቅ ገላትያ 6 and. በተለይ ደግሞ እግዚአብሔርን አገለግላለሁ ወይንም አመልካለሁ ብሎ የሚያስብና የሚናገር ሰው የመሰለውን ሊያወራ አይገባውም የሚናገር እንደ እግዚአብሔር ቃል ይናገር እንጂ የተሰማውን ያውራ አይልምና ብዙ ጊዜ የመሰለንንና ልክነን ያልነውን ያመንበትን ብቻ ሳይሆን በስሜታዊነት ግልብ የሆኑ ንግግሮችን ስንናገር ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላልና ሊታስብበት ይገባል ይህን ስል መነጋገር የለብንም እያልኩ አይደለም ለማቅናትና ለመመለስ ይሁን ለማለት እንጂ የሳተስ አይመለስምን ስድብ መስማት እጅግ ከመልመድ የተነሳ አሁን አሁን ምንም አይሰቀጥጠኝም ለእኔ ስድብ የተለመደ ነገር ሆኗል እሳደብ ነበር ስድብ ለመልመድ ቀላል ለመተው ግን ከባድ የሆነ ልማድ ነው ሌሎች ሲሳደቡ ስትሰማ ምን ይሰማሃል መጥፎ ቃላት ስለመጠቀም ያለህ አመለካከትስ ምንድን ነው መሳደብ ከባድ ነገር እንደሆነ ይሰማሃል አይሰማኝም ትል ይሆናል ደግሞም ስንት የሚያስጨንቅ ጉዳይ ያለ ይህ ምን ያሳስባል ሁሉም ሰው አይደለም እንዲ የሚሳደበው ብለህ ታስብ ይሆናል ታዲያ ይህ እውነት ነው ብታምንም ባታምንም መጥፎ ቃላት ከመጠቀም የሚቆጠቡ ብዙ ሰዎች አሉ እነዚህ ሰዎች የሚያውቁት ሌሎች ግን የማያውቋቸው ነገሮች አሉ ለምሳሌ ያህል መሳደብ እንዲያው መጥፎ ቃላት የማውጣት ጉዳይ ብቻ አይደለም የምትናገረው ነገር ውስጣዊ ማንነትህን ይገልጻል እንግዲያው መጥፎ ቃላት መጠቀምህ ለሌሎች ስሜት ግድ እንደሌለህ ሊጠቁም ይችላል በእርግጥ አንተ እንዲህ አይነት ሰው ነህ መጽሐፍ ቅዱስ እንዲህ ይላል ከአፍ የሚወጣ ሁሉ ከልብ ይወጣል ማቴዎስ 1518። አጸያፊ ቃላት ብክለትን ያስከትላል ታዲያ ሌሎችን ሆነ ራስህን ለምን ትበክላለህ መጽሐፍ ቅዱስ እንዲህ ይላል ስድብ ሁሉ ካለ በኋላ ከእናንተ መካከል ይወገድ ኤፌሶን መሳደብ አንተ እንደምታስበው አሪፍ አያስብልህም ሁል ጊዜ የሚሳደቡ ሰዎችን መስማት አሰልቺ ነው አጸያፊ ቃላት የሚናገር ሰው አስተዋይ ለዛ ያለው አዋቂ ወይንም አዛይ ሊሆን አይችልም የምትናገረው ነገር ዋዛ የሞላበት የማይጨበጥና ፍሬከርስኪ ከሆነ አስተሳሰብህም ከዚህ የተለየ እንደማይሆን ምንም ጥያቄ የለውም መጽሐፍ ቅዱስ እንዲህ ይላል የበሰበሰ ቃል ከቶ ካፋችሁ አይውጣ ኤፌሶን 429 አስታውሳለው ሃይ ስኩል ተማሪ ያለን በእረፍት ሰዓት ከሚኒሚዲያ እንግሊዘኛ ዘፈን ሲከፈትልን ትኩረታችን የዘፈኑ ምት ለመጨፈር ምቱ ይመች እንጂ ግጥሙ ምን እንደሚል ባይገባንም አብረን እንለው ነበር አንድ ዘፈን ምቱ ስለማድረግህ ብቻ ግጥሙ ስድብ እንዳለው እንኳ ሳታስተውል አብረህ ልትዘፍን ትችላለህ ትርፍ ጊዜ ስላገኘንና ቀኑን ሙሉ ቁጭ ማለቱ ስለተመቸን ብቻ የመጣልንን መናገር ባልገባን ግጥም እንደ መጨፈር ይቆጠራልና ልንጠነቀቅ ይገባል እላለሁ። አንዳንድ ሰዎች አፀያፊ ስድብ የሚሳደቡት የትልቅ ሰው መገለጫ እንደሆነ ስለሚሰማቸው ነው እውነታው ግን ከዚህ ተቃራኒ ነው በእርግጥም መጥፎ ንግግር አእምሮን በመጥፎ ሐሳቦች ከመበከል አካባቢንም ይበክላል ውጪ የሚያወጣው ነገር የለም ይህ አለም ደግሞ ቀድሞም ቢሆን ተበክሏል ካስ ኮንትሮል የተባለው መጽሐፍ የሞላው ላይ አንተ ደግሞ አትጨምር ይላል በመጥፎ ንግግር የተበከለውን አካባቢህን ለማጽዳት የበኩልህን አድርግ እንዲህ ካደረግ ለራስህ ጥሩ ግምት ይኖርሃል ሌሎችም ስለ አንተ ጥሩ አመለካከት ይኖራቸዋል አንድ አባባል አውቃለሁ ያንተ ሻማ እንዲበራ የሌላውን አታጥፋ የምትል አሁን አሁን እየተለመደ ያለው ነገር እንዲህ ይመስለኛል ሁሉ እሱ ብቻ ልክ እንደሆነ እሱ የሚናገረው የእሱ አገልግሎት የእሱ ዝማሬ የእሱ አስተሳሰብ የእሱ ስብከት የእሱ ትንቢት ብቻ ልክ ነው ይላል እንደው እንደው እንደሚለው ወይንም ዛሬ እንደሚናገረው እየኖረና እያገለገለ ከሆነ እንኳን ትላንትና በብዙ ድካምና የሚነቀፍበት እንደነበረውና በእግዚአብሔር ምህረት ዛሬ ለመተቸት እንበለው ለመሳደብ እንደደረሰ ጭራሹን የዘነጋው ይመስለኛል ያለ መንፈስ ቅዱስ የሆነ ዝማሬ ቢሆን ስብከት ወይንም ምክርና ተግሳጽ ልክ ጴጥሮስ ኢየሱስን ሊይዙት ሲመጡ በቃል የተሞላው ጴጥሮስ እኔ ጀግናው ምናምን የሚል የሰው ጆሮ ቆረጠ አንተ ከሱ ጋር ነበርክ ሲባል ያቆራጩ ጴጥሮስ በፍጥነት ካደ መንፈስ ቅዱስ ሲያገኘው ግን እንኳን ጆሮ ሊቆርጥ ስለ ወንጌል ብዙ ዋጋ ከፍሏል ስለዚህ ያለመንፈስ መንፈስ ቅዱስ የሆነ ምክር ይሁን ተግሳጽ ያው ባዶ ጆሮ ቆረጣ ነው አሳ ጐርጓሪ ዘንዶ ያወጣልና ንግግራችን ለመስበር ሳይሆን ለማቅናት ቢሆን ሰውንም ራሳችንንም እናተርፋለንና እንዲህ ብለን እንጸልይ አቤቱ ለአፌ ጠባቂ አኑር የከንፈሮቼንም መዝጊያ ጠብቅ መዝሙር 41 ኢየሱስ አንድ ቀን ደቀ መዛሙርቱን እንዲህ ሲል ጠየቀ እኔን ማንትሉኛላችሁ አላቸው ድንቅ ጥያቄ ስለዚህ ሰሞኑን ስለ ሌሎች እንደምንጠይቀው ሁሉ እኔን ማን ብለን እንደምንጠይቅና ለጠያቂዎች እድል እንደምንሰጥ ተስፋለኝ እኛም ሌላውን እኔ ማነኝ ብሎ ሳይጠይቀንም ቢሆን አንተ እንዲህ ነህ ብለን ማለታችን ካልቀረ ነገ እንዲህ ነህ ተብሎ ሲነገረን አሜን ብለን እንቀበል ይሆን እላለሁና ለእኛም ጊዜውን ጠብቆ ላይቭ ሳይሆን ዶክመንተሪ የሚመጣው የረብጣ ችግርና ነቀፌታ ባለቤት እንደሆንን መረዳቱ ተገቢ ይሆንልኝ ስህተት በሌላ ስህተት አይታረምም አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ያዕቆብ 1 26 መልካም ቀን ይሆንላችሁ ሶፎንያስ ሞላልኝ ነኝ ከአዲስ አበባ ኢትዮጵያ እንዲህም አላቸው ሄዳችሁ ለዛች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ በሽተኞችንም እፈውሳለሁ በሦስተኛውም ቀን እፈጽማለሁ በሏት ሉቃስ 13 32 አብቃሁ የአሹ ዊነር ቤተሰቦች መልእክቱን ያገኘውት ከፓስተር ሶፎንያስ ሞላልኝ እንደሆነ በመግቤ ላይ ጠቅሻለሁ አሁንም ላስታውሳችሁ እወዳለሁኝ ከመልእክቱ ብዙ ጥቅም እንዳገኛችሁበት ተስፋ አደርጋለሁኝ እንግዲህ በዚህ ዘመን በመሳደብ ለውጥ እንደማይመጣና መጽሐፍ ቅዱሳዊም እንዳልሆነ የሚያስተምር ጽሁፍ ነው ፓስተር ሶፎንያስን እግዚአብሔር ይባርግህ እያልኩኝ የዛሬውን ፕሮግራም በዚህ አበቃለው የወደዳችሁት ሼር ላይክ በማድረግ እንዲሁም ደግሞ የአሹ ዊነር ቤተሰብ ያልሆናችሁ ሰብስክራይብ በማድረግ እኔ የምለቃቸውን ቪዲዮዎች ማግኘት ትችላላችሁ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ መልካም ጊዜ ተባረኩ